ሰላም ውድ ቤተሰቦች፣ የነየሽ በስራ የሆነ የዘመን እስረኞች ክፍል 12 ተረካዊ ወይዘሮ ማን ያህል ይሻልን ጭካኔ የተሞላበት ንግግርና የእህትነሽን አሳዛኝ ሁኔታ አሳይቶናል። የዚች አሳዛኝ ሴት መጨረሻ ምን ይሆን? የማን ያህል ይሻልን ጭካኔ እስከምን የመነጨ ነው? ለማንኛውም ቀጣዩን እንከታተል። ትረካው በዩቲዩብና በቲክቶክ እየተላለፈ ስለሆነ እስከ መጨረሻው በመከታተል ተገቢውን ገንቢ አስተያየት እንድትሰጡን እንጠይቃለን። ላይክ፣ ሼር፣ ኮመንት እንዲሁም ዩቲዩብ ቻናላችን ሰብስክራይብ እያደረጋችሁ አብራችሁን ቆዩ። የሚዳረው የእሷ ልጅ ነው። እዚህ ትልቅ ሰርግ እህል ግን እህት እንድደቆ ማለቅ አለበት ተብሎ ከስድስት ወር በፊት ጀምራ እየለፋች ነው። እዛውም እኔ የምፈው በየዕለት የሚቦካውን አልሸፍንላት ሲል ከሰርጉ ዱቄት ላይ ታቦካለች። የነገሩን የምፈጨው ለሊት ብቻ ነው። ግን ከርቀት ውሃ መጎተቱ ከጫካ እንጨት መልቀሙ ይዞኝ ይውላል። እንግዲህ እኔ መቼም ያቅሜን እየለፋው ነው። የቦዘንኩበት ቀን የለም። እህት አስተዛዝና ከማቅረብ በቀር አማራጭ የላት። ለፍተሽ ልብሽ ወልቋል እናቴ። ከደረቆት ብሶ ስንት ቀን እያዘገምሽበት በይልቅ ሌሊት መጥቶ ልጁ እንዲቀሰቅስሽ አደርጋለሁ። ቀደም ብለሽ ተነስተሽ ቶሎ ቶሎ ፍጪው። ይህ ቀን አልፎበት የሰው መሳቂያ መሆን አልፈልግም እናቴ። እና ያ ሁሉ ማሽን ላይ ያለ የደረቆት ይህን ያህል መጎተት ምን ይባላል? በሯን ቆጣ አድርጋ ተናገረ። ኧረ እኔ እነሳለሁ፣ እሱም በደረቅ ሌሊት መምጣት አያስፈልገው፣ እንቅልፍ አለና ቀስቃሽ አስፈለገ። እህት ቀስቀስ ብላ መለሰ። እዚህ ቤት እኔና እሷ የምንወደው ሰው ቢኖር ሙሉ ነው። ምን መልአክ ያወጣዋል የሚባለው አባባል ከሰራ ለሱና ለሱ ብቻ ነው የሚሆነው። መልክና ቁመና፣ ርኅራኄና ባህሪ አሟልቶ የሰጠው ነው። ጀራ እናቴ እና አያቴ ሁሉንም ልጆች ሲያሳድሙብኝና ሲያስጠሉኝ ቢብሏቸው የቀረሱ አታሰሯት ባይልም በጸባይ እንዲይዙኝ ይመክራል። አያቴ የመጀመሪያ የልጁ ልጇ በመሆኑ አትጠላውም። አስተሳሰቡ ሁሌም እንደተበሳጨት ነው። እንደሆን እንጃ እኛን በጸባይ ያዙ በማለቱ ወንድነቱን የሚያንቋሽሽ ስድብ ሰድባለች። አንድ አመቱን ሸኝቶ 22ኛውን ከያዘ ወራት አስቆጥሯል። 12ኛ ክፍል ላይ የበቃ ውጤት ባለማግኘቱ ለፖሊስነት ተመልምሎ ስልጠና እየወሰደ ነው። ራ እናቴ በዚህ በደምዳ የሚፈለጉበት ወቅት ወደ ፖሊስ መግባቱን ወደዋለች። ፈራት ወደ ከተማ በራቀ ቁጥር ጥሎኝ ይሄዳል የሚለው ሀሳብ ነው። ይህንን ስለፈራችም ነበር አቋርጣ ልትድረው ጉድ ጉድ ማለት የጀመረችው። የምፈልገውን ያህል ለመጫወት ጊዜ ባይኖረኝም የሰርጉን ግርግር ወድጀዋለሁ። ወንድሜ ጥምቀትን ቀደም ብሎ በመምጣት ሚዜዎቹን እና የራሱን ተጋባዦች ሲጠራራ ነው የሰነበተው። ሰው በጣም ይበዛል። ሁሉዬን ማግኘት ግን ትልቅ ጉልበት እየሆነኝ ነው። ለረፍት ብሰራም ብዙም አልደከመኝም። አገኘውን አጋጣሚ ሁሉ እያበረታታ በጽናት እንድሰራና እንድበረታ ያደርገኛል። ይህን ያህል እንዳያሰሩኝና ወደ ትምህርት ቤት እንዲልኩኝ ግን ተናግሮልኝ ያውቅ። ሁሉ በባህሪው ቤተሰቡን የሚፈራ ልጅ አይደለም። ስለሱና ስለ እህት ወንድሞቹ ትምህርት መሟላት ብዙ ይጨቃጨቃል። ስለእኔ ግን ምንም ብሏቸው ያውቅ። እዛ ከሁሉም የተሻለ ፈገግታና ሀዘኔታ ስለሚያሳየኝ ወደዋለሁ። ሙሉ ከእኔ የሚበልጠው በስድስት ወር ብቻ ነው። አካል ሲታይ ግን የሀያ ዓመት ልዩነት ያለን ይመስላል። ሙሉ ረጅምና ወፍራም ነው። እንገት አይቶ 22 እንዳልሞላው የተነገረው ሰው ተዋሸው ማለቱ አይቀርም። እኔን ሰውነትና ቁመት ግን ከባድ ስራና ተስፋ መቁረጥ እንክት አድርገው በልተውታል። አቋሚ 15 ዓመት ሳይሆን የአምስት ዓመት ህፃን ልጅ ነው የሚመስለው። ይፋች እምባ ሲቀቀል የኖረው ፊቴ ግን የልጅ አሮጊት ሳያስመስለኝ አይቀርም። ምንም ቆንጆ እንደሆንኩ ብዙ ሰዎች ነግሮኛል። የሚማቶ ነው እንጂ ጸጉሬ በጣም የሚያምር ነበር። ይህም ቢሆን ቆንጆ የሚባሉ ነገሮችን አካታለች። ጎረቤትና ዘመድ በጠዋት ነበር የተሰበሰበው። ሙሉዬን ሰርግ ዳስ የሚጥሉና እንጀራ የሚጋግሩት ስራቸውን ያጠናቀቁት ትናንት ነው። ያው ግን የዛሬው ሳይበዛ አይቀርም። ጠዋት ጀምረው ኮረፌ ጠላ የሚጠምቁት እስካሁን አልጨረሱም።
ለፍሪዳ የተዘጋጁት ሁለት በሮች በጧት ታርደዋል። አሁን ወንዶቹ እርጥቡን ቆዳ አንጥፈው እግሩ ላይ ተቀምጧል። የበሮቹን ስጋ መከታተፍና ለወጥ ሰሪዎቹ ማዘጋጀት የነሱ ስራ ነው። ሴቶቹ ደግሞ ትላልቅ በገፈጆችን ጥደው ያቸውን የሚያሳዩበት ወጥ ይሰራሉ። ዛን ዕለት ሙያ መፈታተን የተለመደ ነው። አንዳንዶቹ ለነሱ ስለማይታያቸው ሁሉንም እኔ ካልገባሁበት እያሉ ያስቸግራሉ። ታወቀ ሙያቸው ባለሰርጎቹ የሚመርጧቸውም አይጠፉም። አብዛኛውን የሚመጥኑት ግን ቀሪዎቹ ናቸው። ሸራናት ወራት የተጠበበችባቸውን ማጣፈጫ ቅመሞች፣ ቅባቶች ማውጣት ጀምራለች። ተሰሪዎቹም ያስፈልጋል ያሉትን ሁሉ ይጠይቃሉ። እኔ የተቀመጠው 6 ሰዓት ሲሆን ነበር። አጓራው ጉበቱ ተከትፎ በብረት ምጣድ ተጠበቀ። በርበሬና ቅቤ ጋር ስለተቀላቀለ ጥብስ ወጥ መስሏል። ይህ ነገር ዳሱ ውስጥ ለተገኘው ሁሉ መዳረስ ይኖርበታል። ላይ ስራ እንጂ የተሟላ ምግብ አይጠበቅም። ቢሆን መስራት አለብኝ የሚል የቅርብ ሰው ብቻ ነው ቀን የሚመጣው። እንቅላት የሚተታተን ጠላ ቀን አይከፍትም። ተመቸው ቅራሪ እንዲህ ያለው ኮረፌ በመጠጣት በስራ የደረቀ ጉሮሮውን ካራሰ በቂ ነው። ልጆቹ የተሰጣቸውን ቀማምሰው ከዳሱ እልፍ በማለት በተንቦጫረቀ ጭብጨባ ከበሮ ይደልቃሉ። ሁለተኛ መግባት የጀመረው አመሻሽ ላይ ነው። ጥራር ሙሉ ድፍድፍ፣ ቅርጫት ሙሉ እንጀራ ጭኗል። በጣም ሩቅ የሆነው ድፍድፉን እንጂ እንጀራ አይሸከም። ዱቄቱን አምጥቶ እዚሁ አብክቶ ይጋግራል። ቀላሉ 4 ቀን ያላነሰ እንደሚቆይ ያውቋል። አንድ ሰርገኛ ሌላ ቅያሜ የሚፈጥር ሰርግ ከሌለው ከ4-5 ቀን መቆየት ግድ ነው። እሱ ራሱ የሚፈርሰው ሳምንት በኋላ ነው። አመሰግናለሁ ፋንታነሽ። ውድ ቤተሰቦች የዘመን እስረኞች ክፍል 14 ትረካ የተከታተልነውን ይመስል ነበር። የተሰማችሁን በኮመንት ብታሳውቁን ብርታትም መስተካከል ይሆነናልና ተሳትፏችሁ አይለየን እንላለን። መልካም ጊዜ።